ሙሽሪት ናሂ የሆነ ነገር ተዘጋጅታለች። ባይዘዌ ይሄን ነገር ሙሽራ ፊልሞን ምንም ነገር አያውቅም፣ አልተነገረው። ምናልባት እሱ ያሰበው ነገር ካለ እኔ አላውቅም። ኤኒዌይስ ሚዜና ሙሽራና ከሚዜዎቿ ጋር የራሷን የሆነ የራሳቸውን የሆነ አንድ ዝግጅት አለ። ፊልዬ ትኩረትን ወደ ባለቤት እንድታደርግልኝ በአክብሮት እጠይቃለሁ። እስኪ ለሙሽራ ለሙሽሪትና ለሙሽራ ለሙሽሪት ሚዜዎች የታል ሞራል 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 ሞራል? የጅጅጋ ሰው ድምፅ አይሰማኝም። የታል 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 የታል? የገርጂ ሰው ድምፅ አይሰማኝም። የታል የታል የታል? ደረገጠ I'm awesome.
የሚዜው ጫን ነው እስኪ የሚዜው ጫታ ነው ቻ ወዳጅ ዘመድ ገና ነው የቤተ ዘመድ ገና ነው ለሚዜዎቻቸውና ለሙሽራው ሞራል ሞራል እዚህ ጋር አንድ ለየት ያለ ነገር ደግሞ ይከተላል ነፍስ ይማር ብለናል የሙሽራ አባት ከዛሬ ዓለም ተላለ ጊዜ ነፍሳቸው አርፏል ነፍሳቸውን በገነት ያርግልን ግን የሙሽሪት አባትና የሙሽራ አባት በጣም ወዳጅ የነበሩ ጊዜ የሚጫወቱት የኢትዮጵያ የሙዚቃ ስልት አለ ያን ሙዚቃ የሙሽሪት አባት አብራቾናቹ ከቤተሰብ ጋር ተጫውቱልኝ ፈልጋለሁ